የሚል ነገር አለ። እንደዚህ አድቨርታይዚንግ እንዳይኖረው ማድረግ ትችላላችሁ። እዚህ ጋር እንደምታያቸው እነዚህ ሁሉ በእኔ አካባቢ የሚገኙ የዋይፋይ ፓስዋርዶች ናቸው ማለት ነው። እነዚህ ሁሉ እዚህ ጋር እንደምታያቸው በእኔ አካባቢ እኔ አሁን ባለውበት አካባቢ የሚገኙ ዋይፋይ ፓስዋርዶች ናቸው። ለምሳሌ እዚህ ጋር ምን ይላል? ይሄንን ሾው ልበለው። እዚህ ጋር እንደምታዩት ይሄ ነው ፓስዋርዱ ማለት ነው። ይሄ ሚል ምናምን የሚለው ፓስዋርዱ ይሄ ነው። ቀጣይ ለምሳሌ ይሄ አቤል የሚለውን ይህን ሾው ልበለው። ሾው ስለው አያችሁት፣ እንደ ስልክ ቁጥር አይነት ሰላም እንዲሆናችሁ ዋይ አብርሃም ዩቲዩብ ቻናል ቤተሰቦች፣ ዛሬ ጀላችሁ መጣችሁ። ዋይፋይ ፓስዋርድ መለመን ቀረ ነው። ዋይፋይ ፓስዋርድ እንዴት እናውቃለን ነው። የዋይፋይ ፓስዋርዶችን ሆቴልም ሊሆን ይችላል፣ አካባቢያችን ላይ ያሉ ዋይፋዮችም ሊሆን ይችላል፣ እንዴት አውቀን መጠቀም እንችላለን የሚለውን ነው ይዤላችሁ የመጣሁት። ቀጥታ ወደ እሱ ገባለሁ። እዚህ ጋር ስልኬ እንደምታዩት ኢንስታ ብሪጅ የሚል አፕ አለ፣ እሱን እነካዋለሁ። እዚህ ጋር እንደምታዩት በዚህ መልኩ ይከፍትላችኋል። በመጀመሪያ አፕሊኬሽን የሌላችሁ እዚች ጋር ገብታችሁ እዚች ጋር ግቡና ሰርች ላይ ኢንስታ ብሪጅ በሉት። እዚች ጋር ኢንስታ ብሪጅ የሚለውን ንኩና እዚች ጋር እንደምታዩት ፍሪ ዋይፋይ ፓስዋርድ ኤንድ ሆትስፖትስ ባይ ኢንስታ ብሪጅ ይላል። ይሄን ያሳያችሁ ምክንያት ኢንስታ ብሪጅ ብቻ የሚል አይደለም። ስትከፍቱት ፍሪ ዋይፋይ ፓስዋርድ ኤንድ ሆትስፖት ባይ ኢንስታ ብሪጅ ነው የሚል። ይሄንን ትከፍት ኢንስታል ታደርጉታላችሁ። ኦፕን ነው የምትሉት። በሁለት መንገዶች ነው የማሳያችሁ። እንደዚህ ካደረጋችሁት በኋላ ልክ ኢንስታል አድርጋችሁ ኦፕን ታደርጉታላችሁ። ሎኬሽናችሁን ኦን አድርጉ፣ ምክንያቱም በዛ አካባቢ ያሉ ዋይፋዮችን በሙሉ እንዲያመጣላችሁ ማለት ነው። አፑን እንደከፈታችሁት ልክ በዚህ ሚኒት በዚህ መልኩ ነው የሚያመጣላችሁ። ይህ እዚህ ጋ መጀመሪያ ስትከፍቶ እዚህ ጋ አድቨርት ይኑረው አይኑረው የሚል ነገር አለ። እንደዚህ አድቨርታይዚንግ እንዳይኖረው ማድረግ ትችላላችሁ። እዚህ ጋር እንደምታያቸው እነዚህ ሁሉ በእኔ አካባቢ የሚገኙ የዋይፋይ ፓስዋርዶች ናቸው ማለት ነው። እነዚህ ሁሉ እዚህ ጋር እንደምታያቸው በእኔ አካባቢ እኔ አሁን ባለውበት አካባቢ የሚገኙ ዋይፋይ ፓስዋርዶች ናቸው። ለምሳሌ እዚህ ጋር ምን ይላል? ይሄንን ሾው ልበለው። እዚህ ጋር እንደምታዩት ይሄ ነው ፓስዋርዱ ማለት ነው። ይሄ ሚል ምናምን የሚለው ፓስዋርዱ ይሄ ነው። ቀጣይ ለምሳሌ ይሄ አቤል የሚለውን ይህን ሾው ልበለው። ሾው ስለው አያችሁት፣ እንደ ስልክ ቁጥር አይነት ነገር ነው። ሶ ይህንን ለምሳሌ አቤልን ኮኔክት ማድረግ ብትፈልጉ አይታችሁ ታደዝች ጋር ፓስዋርዱን አያችሁ። ሶ ይችን ፓስዋርድ ኮፒ አድርጋችሁ ዋይፋያችሁ ላይ ገብታችሁ አቤል የሚል ጋር ወስዳችሁ ፔስት ታደርጓታላችሁ ማለት ነው። ይችን ፓስወርድ ማለት ነው። ሶ እዚህ አካባቢ ያሉ ፓስወርዶችን በሙሉ ያመጣልናል። ሎኬሽኑ እዚህ በዚህ መልኩ ያሳየናል። እዚች ጋር ኤክስ እያል ሌሎችም አሁን ለምሳሌ የጋና ኤምባሲ እዚህ ጋር ብታዩት ፓስወርዱ ሾው ብንለው ሶሪ ለምሳሌ የጋና ኤምባሲ ነበር ስላቸው የነበረው። ሌሎችም አሉ። እስከዛ ለኪዊንስ የሚላል ለምሳሌ እዚህ ጋር ስልክ ቁጥር ነው። ሌኖቫ የታቦችም እዚህ ጋም አለ። 2 ሚኒት ርቀቱንም በዛው ልክ ያሳየናል። ሶ ይሄኛው ፍሪ ነው፣ ምንም አይነት እንትን አይጠይቅም። ሶ በዚህ መልኩ መጠቀም እንችላለን ማለት ነው። ዋይፋዩን ሾውያን ኢንስታ ብሪጅ ነው፣ ከዛ ኮፒ እያደረግን መጠቀም እንችላለን ማለት ነው። እኛ አካባቢ ያሉ ዋይፋዮችን
አንሉክድ ነው የሚሆነው እኛ ስንከፍተው ማለት ነው። ሌላኛው ደግሞ ስልካችንን ሰጥተን ሰዎች ኮኔክት አድርገውልን ያንን ዋይፋይ ፓስዋርድ ስንት ስንት እንደሆነ እንዴት እናቃለን ነው። ይሄኛው WPS WPA ቴስተር ነው። ይሄም ፕላይ ስቶር ላይ ታገኙታላችሁ። ይህንም ፕላይ ስቶር ላይ ታገኙታላችሁ። ልክ እንደዚህ ከፍተዋለሁ፣ ኔክስት ለዋለሁ፣ እዚች ጋር ኔክስት ለዋለሁ። ከዚያ ሴቭ የሆኑ ፓስዋርዶችን አገኝበታለሁ ማለት ነው። ዋይፋዮችንም እስካን ያደርጋል። እዚች ጋር ፓስዋርድ በሉት እናንተ። ፓስዋርድ ስትሉት ለምሳሌ እኔ ዞንግን ሾ ብለው ይችን የአይን ምልክቷን ስጫናት አያችሁት፣ ፓስዋርዱ የሞላልኝ ሰውየው ነው። እኔ አላውቀውም ነበር። ሶ ግን በዚህ መልኩ ይመጣል ማለት ነው ፓስወርዱ። ለምሳሌ እዚህ ጋር የታችኛውን ዝቅ ብዬ ብነካው ልክ እንደዚህ ነው የሚሆነው። ይሄኛውን ስነካው ልክ እንደዚህ ያሳየናል ማለት ነው። ይህንን ኮፒ አድርገን መጠቀም እንችላለን ለሌሎች ጊዜዎችም ማለት ነው። ሶ እነዚህን የመሰሉ አሪፍ አሪፍ አፖች አሉ፣ ሌሎችም አሉ። WPS ፑሽ በተን የመሳሰሉ ሌሎችም ነገሮች አሉ፣ እነሱንም መጠቀም ትችላላችሁ። WPS የበራ ከሆነ የዋይፋይ ለምሳሌ እዚህ ጋር ለምሳሌ WPS የምንለው ደግሞ እዚች ጋር ላሳያችሁና እዚች ጋር እንደምታዩት እዚች ጋር ይችኛዋ ምን ትላለች? WPS ሪሴት ትላለች። ይቺ ኦን ስትሆን እዚች ጋር ይችኛዋ ትበራለች፣ የመጨረሻ ያለችው ትበራለች። ይችኛዋ የምትበራ ከሆነ ምን እናደርጋለን መሰላችሁ? ይችኛዋ የምትበራ ከሆነ የዋይፋያችን እዚች ጋር ገብቷል። እዚች ጋር WPS ፑሽ በተን ስንለው ሰርች ያደርግና ያመጣልናል ማለት ነው። ሶ ይሄ ነው ሶስተኛ አማራጫችን። ለዛሬ ይዤላችሁ የመጣሁት እንዴት ፓስዋርድ በቀላሉ ማወቅ እንችላለን ነው። ፓስዋርድ መለመን ቀረ የሚለውን ነው ይዤላችሁ የመጣሁት። በቀጣይ ሌሎች አሪፍ አሪፍ ቪዲዮዎችን ይዤ እመጣለሁ። ለቻናሉ አዲስ የሆናችሁ ሰዎች ካላችሁ ቻናሉ ቴክ ባይ አብርሃም ይሰኛል። ብዙ አሪፍ አሪፍ ቪዲዮዎችን ይሰራል። እዚህ ጋር እንደምታያቸው ለእናንተ ይጠቅማሉ ብዬ አሰብኳቸው ቪዲዮዎች እሰራለሁ። እዚህ ጋር እንደምታያቸው ስክሪን ላይ